በፌደራል መንግስቱ ጁንታ በሚል ከህዋት ውስጥ ተሸሽገው አለ ብሎ በፈረጃቸው ቡድንና ሙሉ ህዋት መደምሰስ ያለበት የማፊያ ቡድን ነው በሚል ወገኖች መጠነኛ ለመስማማት የተፈጠረ ይመስላል። ነገሩ በዋናነት የተቃወሙት የአብኑ አመራራቶ ክርስቲያን ሐሳባቸውን አካተናል። የሊቀመንበሩም ህዋት ዋና ስትራቴጂካዊ ስህተት ሲሉ ያካፈሉትንም ለእናንተ እናደርሳለን ጠብቁን። የፌደራል መንግስቱ በትግራይ ክልል የመሰረተው ጊዜያዊ አስተዳደር ነው የቁም ቅዠት ሲል ያጣጣለው የህዋት መግለጫ ዛሬ ዋና ስራ አስፈጻሚ ተሾመለት የትግራይ ጊዜያዊ አስተዳደርን አስመልክቶ ከመሸ መረር ያለ መግለጫ አውጥቷል ይዘናል። ህዋት እየተሸነፈ ባለባቸው አካባቢዎች አካባቢውን ከመልቀቁ በፊት የአማራ ተወላጆችን አፍኖና አግቶ በመውሰድ እጅግ ዘግናኝ ሰብአዊ ተግባራት መፈጸሙ ተባብሷል ተብሏል። ከመሸም አማራ ባለሀብቶችን በማገት መረሸን ጀምሯል የሚል መረጃም ነው የወጣው ይዘናል። ከዚህ ቀደም ቤተክርስቲያኒቱን ለመከፋፈል ስላሴሩ በሚል ተወግዘው ታግደው የነበሩት የኦሮሚያ ቤተክህነት መሰረታለው ሚል ሐሳብ ይዘው በመንቀሳቀሳቸው ጎልተው የታወቁት ቀሲስ በላይ በቅርቡ ከዋናው ቤተክህነት ጋር ቅም አድርጋቸው መዘገብ ይታወሳል። ዛሬ እንደወጡ መረጃዎች ደግሞ ቀሲሱ ሹመት እንዳገኙ ታማኝ ምንጮች ያሳውቋል። ያን ተከትሎም መጠነኛው ዝግቦች ተስተውሏል። ዝርዝራችን ይዞታል። የጦር መሳሪያ አከማችቶ በፍተሻ ተገኘበት የተባለው ወጋገን ባንክ ለቀረበበት ወንጀል እውነታዊ ነው ሲል ምላሽ ሰጥቷል። ወደ ታዳሚያን የዛሬ ኢትዮታይምስ ልዩ መረጃ ዝርዝር በዋናነት ከላይ በሰማችኋቸው እና በተጨማሪ ጉዳዮች ላይ ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። የኢትዮታይምስን ወደ ታዳሚያን የዓለም ጤና ድርጅት በጥቂት ወራት ውስጥ የኮቪድ ክትባት በገበያ ላይ ይውላል አለ። የዓለም ጤና ድርጅት የኮሮና ቫይረስ ክትባት በጥቂት ወራት ውስጥ ገበያ ላይ እንደሚውል ተስፋ እንደሚያደርግ ግሎባል የጤና ድርጅት አስታውቋል። ኢሚዩናይዜሽን እና ክትባት ፕሮግራም ዳይሬክተር ዶክተር ሪቻርድ ሚሂጎ እንደተናገሩት 10 የሚሆኑ እጩ የክትባት መድኃኒቶች ወደ መጨረሻ የክሊኒካል ሙከራ ገብተዋል። ዶክተር ሚሂጎ እንደገለጹት በጣም የሚፈልገውን መድኃኒት ማግኘት አቅርቦትና ማሰራጨትን ጨምሮ በርካታ ፈተናዎች አሉ ብለዋል። የጆን ሆፕኪንስ ዩኒቨርሲቲ ባወጣው መረጃ መሰረት በዓለም ደረጃ እስካሁን 1.2 ሚሊዮን ሰዎች የሞቱ ሲሆን 52 ሚሊዮን ሰዎች ደግሞ በቫይረሱ ተጠቅተዋል። ትላንት ምሽት ዶክተር ደብረጽዮን ገብረ ሚካኤል የተከዜ ሃይድሮኤሌክትሪክ ማመንጫ በአየር ተደብድቧል፣ የትግራይ ክልል ከተሞች ጨለማ ውስጥ እንዲቆዩ ተደርጓል ሲሉ መናገራቸው ይታወሳል። በፌዴራል መንግስት ስር የሚተዳደረው የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ተከዜ በቦምብ እንደተመታ የሚነገረው ሐሰት ነው ብሏል። ባለ ሁለት ክበብ ቅስት ያለውና በውሃ የተሞላ ግድብ በቦምብ ቢመታ ሊያስከትል የሚችለው መጥለቅለቅና ጥፋት ማንም ሊገምተው የሚችለው ነው ሲልም ገልጿል። የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ተከዜ ቦምብ ተመታ የሚባለው ሐሰት ነው ሲል ነው አጽንኦት ሰጥቶ የገለጸው። ወጋገን ባንክ የአዲስ አበባ ፖሊስ ያስኩት ያለውን የጦር መሳሪያ በህጋዊ መንገድ ለባንክ ጥበቃ ስራ የገዛሁት ነው ብሏል። ከዛሬ ረፋድ ጀምሮ የተለያዩ የሀገር ውስጥ መገናኛ ብዙሃን በወጋገን ባንክ ተከማችቶ ተገኘ የተባለው መረጃ ሐሰት ነው ሲል ባንኩ አስታውቋል። በ2011 ዓ ም በፌዴራል ፖሊስ ኮሚሽን ፍቃድ አግኝተን የገዛነውን የጦር መሳሪያ ነው እየተጠቀምንበት ያለ ነው ሲሉ የወጋገን ባንክ ተጠባባቂ ፕሬዚዳንት አቶ ክንዲ አበበ መናገራቸውን ኢትዮኤፍኤም ዘግቧል። ከጋፋት ኢንዱስትሪያል የተመረቱ 113 የጦር መሳሪያዎችን በሶስት ዙር ገዝተን ተረክበናል ብለዋል። አሁን ባለው ወቅታዊ ሁኔታ አንጻር ለቅርንጫፍ ባንኮች ልናከፋፍል ስላልቻልን የጦር መሳሪያዎቹን በዋናው መስሪያ ቤት አስቀምጠናቸው በፍተሻ ወቅት ሲገኙ በጸጥታ አካላት እንደተወሰደባቸው አቶ ክንዲ አበበ ተናግረዋል። ባንኩ ጦር መሳሪያዎችን ከሚመለከተው የመንግስት ተቋም ጋር ተነጋግረን ህጉን ተከትለን የገዛ ናቸው ብሏል። የጦር መሳሪያዎቹ በቅርብ ለተከፈቱትና አዲስ ለሚከፈቱ ቅርንጫፎች የተዘጋጁ እንደሆኑም ነው አክሎ የገለጹት። ይህ በእንዲህ እንዳለ ነው እንግዲህ ዛሬ ጠዋት በመገናኛ ብዙሃን 73 የጦር መሳሪያዎች ህገ ወጥ ናቸው መባሉን የሰማ ነው ያሉት አቶ ክንዴ መረጃውን ላወጣው የአዲስ አበባ ፖሊስ ኮሚሽን በደብዳቤ ጥያቄ አቅርበናል፣ ነገር ግን ምላሽ ሊሰጠን አልቻለም ብለዋል። በአማራ ክልል ሁሉም ብሔር ብሔረሰቦች አንድ ናቸው፣ አንዳችን ለሌላችን መድኃኒት እንጂ ህመምም ሆነ የህመም ምልክት አይደለንም ብሏል የአማራ ክልል ብልጽግና ፓርቲ። የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ባወጣው መግለጫ በአማራ ክልል ሁሉም ብሔር ብሔረሰቦች አንድ ናቸው ብሏል። እንደ ጽህፈት ቤቱ አገላለጽ ወንበዴው ቡድን በሚያሰማራው አጥፊ ኃይል የሐሰት ፕሮፓጋንዳ ሳንደነጋገጥ መደበኛ ኑሯችንን በወትሮ ዝግጁነት መምራት ይኖርብናል ሲል አሳስቧል። የትግራይ ብልጽግና ፓርቲን ጨምሮ ከሁሉም የትግራይ ህዝብ ዲሞክራሲ ኃይሎች ጋር ተቀናል
ተቀናጅተን ለጋራ አላማ በጋራ መስራት እንፈልጋለን ሲልም ያክላል። ተህነግ ያማራም ሆነ የትግራይ ህዝብ ታሪካዊ ጣላት ነው የሚለው መግለጫው የታሪካዊ ግንኙነታችን ያብሮነት ባህላችን የጥንታዊና የመንፈሳዊ ቅርሶቻችን በአጠቃላይ የዘመናት ውህድ ኢትዮጵያዊ ማንነታችን ህጸጽ ነው ሲልም ያክላል። ለትግራይ ተወላጆች ደህንነት ሲባል የሚወሰዱ የማስተካከያ እርምጃዎች ለጋራ ደህንነት የሚደረግ ጥበቃ ነው ያለው ያማራ ብልጽግና ፓርቲ የትህነግ ሴራ የመጀመሪያ የሚያነጣጥረው በትግራይ ንጹሃን ዜጎች ላይ ነው። ስለሆነም የትግራይ ተወላጆችን በአማራና በኢትዮጵያዊነት ታሪካዊ የወንድማማችነት መንፈስ እንጠብቃቸው፣ ስጋታቸውንና ጥርጣሬያቸውን በተግባር ስምሪት እናስወግድ ሲልም አትቷል። የክልል የዞን የወረዳ ብልጽግና ጽህፈት ቤት ኃላፊዎችና የክልል የዞንና የወረዳ አስተዳዳሪዎች እንዲሁም ሁሉም የጸጥታ መዋቅርና መላው ህዝብ ለደህንነታቸው ኃላፊነት መውሰድ እንደሚገባቸውም ፓርቲው አሳስቧል። ለሚፈጠር ማንኛውም አይነት ችግር ታሪካዊና ህጋዊ ተጠያቂ መሆናችንን ተገንዝበን በየአካባቢያችን የሚኖሩ ተጋሩ ወንድሞቻችንና እህቶቻችንን ከአጥፊው የትህነግ ቡድንና የውስጥ ተላላኪዎች ሴራ እንጠብቃቸው ሲልም አሳስቧል። በማንኛውም መንገድ ከወንድማማችነት ስሜት ባፈነገጠ መልኩ የሚንቀሳቀስ ማንኛውም አካል ከትህነግ ነጥለን የማናየውና የአማራ ክልል ህዝብ ጠላት መሆኑንም በአጽንኦት ለመግለጽ እንወዳለን ብሏል የአማራ ክልል ብልጽግና ፓርቲ ጽህፈት ቤት። የአማራ ክልል የዲሞክራሲ ኃይሎች፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሃይማኖት ተቋማት፣ የማህበራዊ ድረገጽ ትስስር አንቂዎች፣ ምሁራን፣ የክልሉ ሴቶችና ወጣቶች የአማራ ክልል ብልጽግና ፓርቲ ጽህፈት ቤትን ጥሪ ተቀብለው ለዜጎች ክብር በጋራ እንዲቆሙም በአማራ ክብርና በኢትዮጵያ ፍቅር ስም በጋራ እንዲቆሙም ጥሪ አቅርቧል። በአማራ ክብርና በኢትዮጵያ ፍቅር ጥሪያችንን ስናቀርብላችሁ የጀመራችሁትን ህዝብ የማዳንና ሀገረ መንግስት የማስቀጠል የትውልድ ተልእኮ በድል እንደምትወጡ በመተማመን ነው ብሏል ፓርቲው። የአማራ ህዝብና የትግራይ ህዝብ ሊነጣጠሉ የማይችሉ የአንድ እናት ሁለት ጡቶች ናቸው በማለትም ጭምር ትህነግ እንጂ ጁንታ የሚባል ወንጀለኛ የለም የሚል ሐሳብ ተነስቷል። ጠቅላይ ሚኒስትር አብይ ስግብግብ ጁንታ ብለው የጠሩት የትህነግ ወይም የህወሓት ቡድንን ጁንታ በሚል ከመጠራት ይልቅ ትህነግ መባል አለበት የሚል ይዘት ያለው ሐሳብ ከወደ አብን አመራር ተሰምቷል። የአብን አመራሩ አቶ ክርስቲያን ታደለ በማህበራዊ ገጻቸው ባጋሩት መልእክት የመከላከያ ሰራዊት አባላት መርጦ በተኙበት የረሸነው ማይካድራ ላይ ንጹሐንን በአማራነታቸው ለይቶ የጨፈጨፈው ቡድንም ሆነ የፈጸመው ወንጀል የማያሻማ ስም አላቸው ብሏል። ቡድኑ ስሙ የትግራይ ህዝብ ነጻ አውጪ ግንባር ትህነግ ይባላል። የፈጸመው ወንጀልም የዘር ማጥፋት ወንጀል፣ የወረራና ጠባጫሪነት ወንጀል፣ የጦር ወንጀልና የሰብአዊ መብት ጥሰት ወንጀል፣ በተናጠል ሊጠራ የሚችል በጥቅል ደግሞ የሽብር ወንጀል የሚባል ነው ሲሉም ያክላሉ። የሽብር ቡድኑን ጁንታ፣ የፈጸመውን ወንጀል ደግሞ እምነት ማጉደል ብለን በደምሳሳው የምናልፈውና የምናድበሰብሰው አይደለም አይሆንምም ሲሉ አጠንክረው ገልጸዋል። ትህነግን ጁንታ እያልን በንጹሐን እንደሚያጨቀየውን ትዕምርቱን ልንከላከልለትና ልንሸፋፍንለት አይገባም የሚሉት አቶ ክርስቲያን የግንባር ጠባሳን የውስጥ ሱሪ በመልበስ መሸፈን አይቻልም እና ደግሞም ህግ ማስከበር ወይም ፍትህ ወንጀልና ወንጀለኛን በስሙ ከመጥራት ይጀምራል ሲሉም ይወግታሉ። ስለዚህ ትህነግ እንጂ ጁንታ የሚባል ነገር የለም ብለዋል አቶ ክርስቲያን ታደለ። የትግራይ ኮሚኒኬሽን ጉዳዮች ቢሮ የትግራይ ክልልና ህዝብን በምስለኔ ለማስተዳደር ማሰብ የቀን ቅዠት ነው ብሏል። ቢሮ ባወጣው መግለጫ ነው የትግራይ ክልልና ህዝብን በምስለኔ ለማስተዳደር ማሰብ የቀን ቅዠት ነው ያለው። የትግራይ ህዝብ ህገ መንግስታዊ መብቱን ተጠቅሞ ምርጫ በማካሄድ በወከላቸው መሪዎቹ መንግስት መስርቷል የሚለው መግለጫው በትግራይ ክልል ጊዜያዊ አስተዳደር እንዲሰየም በፌዴራል መንግስቱ መወሰኑን ተቃውሟል። ልክ እንደ ደርግ አገዛዝ ተግባር የአብይ አህመድ አስተዳደርም ከአዲስ አበባ ምስለኔ መሪዎችን በመሾም ህጋዊ የትግራይ መንግስት ና አመራርን ለመቀየር ሲንደፋደፉና ሾመናል ሲሉ ይሰማሉ ብሏል የትግራይ ኮሚኒኬሽን ጉዳዮች ቢሮ። ትግራይን በወንጭፍ ለመምታት መከጀል ከንቱ ቅዠት ነው። የትግራይ ህዝብና መንግስት በመስዋዕትነቱ ያረጋገጠው መብትና ድል ማንም ቢሆን ፈቅዶ የሚሰጠውና የሚነሳው አይደለም ሲልም አክሏል። ሆኖም የተለያዩ አጀንዳዎችን በመፍጠር የትግራይ ህዝብ ትግልና አንድነትን ለመሸርሸር የሚደረግ እኩይ ተግባር ከመሆኑ ያለፈ ውጤት የለውም በማለትም የፌዴራል መንግስቱን ውሳኔ አጣጥሏል። እንኳንስ የአብይ አህመድ ቡድን ይቅርና ማንኛውም በዚች ምድር ላይ ያለ ኃይል የትግራይን ህዝብ ያለ ምርጫውና ፍላጎቱ ለማስተዳደርም ሆነ መሪዎቹን ለመቀየርም ለመሾምም ማሰብ የቀን ቅዠት ነው በማለትም ጭምር።
የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ የነበሩት ቀሲስ በላይ መኮንን ሹመት ተሰጣቸው ተባለ። አባይ ሚዲያ ከሰዓታት በፊት ቀሲስ በላይ መኮንን የቤተ ክህነት ምክትል ስራ አስኪያጅ በመሆን ተሹመዋል ሲል አስታውቋል። የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ እንደነበሩ የሚነገርላቸውና በቅርቡም ከጠቅላይ ቤተ ክህነት ጋር ስምምነት ላይ እንደደረሱ የተገለጸው ቀሲስ በላይ መኮንን በጠቅላይ ቤተ ክህነቱ ያገኙት ሹመት ጳጳስ ያልሆነ ሰው ሊያገኙ የሚችለው የመጨረሻው ሹመት ነው ተብሏል። ቀሲስ በላይ የጠቅላይ ቤተ ክህነቱ ስራ አስኪያጅ መሆናቸው አንዳንድ ቅሬታዎችን እያስነሳ ይገኛል። ስህተቱ የተጀመረው ተቋም የሆነው ቅዱስ ሲኖዶስና ግለሰቦቹ እነ ቀሲስ በላይ ታረቁ መባሉ ላይ ነው የሚሉ አስተያየት ሰጮች ያጠፋ ግለሰብ ይቅርታ ጠይቆ ይመለሳል እንጂ ከቅዱስ ሲኖዶስ ጋር ተቀምጦ ድርድር ማድረግ ይችላል ወይ የሚል ጥያቄን ያነሳሉ። ከዚህ ቀደም የራሳቸውን ማህተም ቀርጸውና የቅዱስ ሲኖዶስን አካሄድ ጥሰው ሲንቀሳቀሱ የነበሩትና ራሳቸውን የኦሮሚያ ቤተ ክህነት አደራጅ ኮሚቴ በሚል የሰየሙት እነ ቀሲስ በላይ በአንድ ወቅት ከአቶ ጀዋር ጋር ህብረት መፍጠራቸው በርካቶችን ማስቆጣቱ ይታወሳል። በሌላ በኩል የቡድኑ አባል የሆኑት ቀሲስ ሳሙኤል የአርቲስት አጫሉን ሞት ተከትሎ የተገደሉ ሰዎች እግዚአብሔርን ብለው ሳይሆን ምኒልክን ብለው ነው በማለት ተሳልቋል የሚል ወቀሳ ከአስተያየት ሰጪዎቹ ይሰማል። የዚህ ቡድን መሪ የሆኑት ቀሲስ በላይ መኮንንና የቡድን አጋሮቻቸው ያጠፉትን ጥፋት ሳያምኑ እንዲሁም ይቅርታ ሳይጠይቁ በሚተማመኑባቸው ጥቂት ባለስልጣናት አማካኝነት የቤተ ክርስቲያንን ኃላፊነት መያዛቸው ተገቢ አይደለም ነው የሚሉት ሹመትን የሚቃወሙ ሰዎች። ቀሲስ በላይ ከዚህ በፊትም ምክትል ስራ አስኪያጅ ሆነው ያውቋሉ የተባለ ሲሆን ከቦታቸው የተነሱት በብቃት ማነስ፣ በሙስናና በሌሎች ጉዳዮች እንደሆነም ተጠቅሷል። የቀሲስ በላይ ሹመት ኦሮሙማ ካባ ለብሶ በቤተ ክርስቲያን መዋቅር ውስጥ መግባቱን የሚያሳይ ነው ምን የተባለው። ቀሲስ በላይ ኦህዴድን ወክለው ፓርላማ አባል የነበሩ የመንግስትም ሆነ የፖለቲካ ሹመቶች ላይ ተሳትፎ የነበራቸው መሆኑም ተጠቅሷል። ህግን የማስከበር ስራ ኢላማ ያደረገው ህግ የጣሱ ግለሰቦችን እንጂ ሰላማዊ ዜጎችን አይደለም ብለዋል አቶ ደመቀ መኮንን። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ህግን የማስከበሩ ስራ ኢላማ ያደረገው ህግ የጣሱ ግለሰቦችን እንጂ ሰላማዊ ዜጎችን አይደለም ብለዋል። አቶ ደመቀ መኮንን በትግራይ ክልል አሁን ላይ እየተከናወነ ያለውን የህግ ማስከበር ስራ አስመልክቶ መቀመጫቸውን አዲስ አበባ ላደረጉ አምባሳደሮችና ዲፕሎማቶች ገለጻ አድርገዋል ብሏል ኢዜአ። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ይህን የህግ ማስከበር ስራ አጠር ባለ ጊዜ ውስጥ ለማከናወን እየተሰራ ነው ማለታቸውም ተዘግቧል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ ትህነግ የአማራን ህዝብ በጠላትነት መፈረጁ ስትራቴጂካዊ ስህተት ውስጥ ከቶታል ብለዋል። ወንበዴዋ ትህነግ የአማራን ህዝብ በጠላትነት ፈረጃ ማህበራዊ እረፍቱን ለመንሳት ስትነሳ ነበር አጠቃላይ ስትራቴጂክ ስህተት ውስጥ የተዘፈቀችው ነው ያሉት አቶ በለጠ የቁስ ረሃብ የፈጠረው ስግብግብነት ሰዋዊ ምልከታዋን ገድቦት በጠባብ የስህተት አዙሪት ውስጥ ስትሽከረከር ኖራ እስከ ወዲያኛው ልታልፍ ነው። አማራ ጠልነቷ አማራውን ብቻ የሚጎዳት መስሏት ውሎ አድሮ ግን ራሷን ከማፍረስ አልፎ በትግራይ ህዝብ ዘላቂ ጥቅም ላይ የተፈጸመ አክሳሪ ቁማር ነበር ሲሉ ማክለዋል አቶ በለጠ ሞላ። በመጨረሻም እንደታየው የትህነ ግንበር ተጋዳላይ ከደደቢት እስከ ደደቢት የተወሰነ ሊሆን በቅቷል በማለትም ሊቀመንበሩ በማህበራዊ ገጻቸው አጋርተዋል። ስምንት የአማራ ባለሀብቶች በትህነግ ወይም በህወሀት ተረሽነዋል ተባለ። የአማራ አክቲቪስቱ ጌታቸው ሽፈራው ስምንት የአማራ ባለሀብቶች በአሸባሪው ትህነግ ተረሽነዋል ብሏል። ጌታቸው በማህበራዊ ገጹ ባጋራው ጽሁፍ የአሸባሪው ትህነግ ጭፍጨፋ ከተነገረው በእጅጉ የላቀ ነው ሲል አስፍሯል። ከሶስት ቀናት በፊት የመከላከያ ሰራዊቱ የአማራ ልዩ ኃይልና ሚሊሻ ወደ ሁመራ ከመድረሱ በፊት ስምንት የአማራ ባለሀብቶችን አፍነው ከሁመራ 40 ኪሎ ሜትር ወደ ሽሬ መውጫ የሚገኝ እድሪስ የሚባል የትግራይ ሰፈር ወስደዋቸው ነበር። ዛሬ በአሰቃቂ ሁኔታ ተገድለው ተገኝተዋል ነው ያለው አክቲቪስቱ። የመከላከያ ሰራዊቱ የአማራ ልዩ ኃይልና ሚሊሻ አካባቢዎችን ከመቆጣጠሩ በፊት በርካቶች ታፍነው ወደ ትግራይ ሰፈሮች ተወስደው ከመረሸናቸው ባሻገር በየመንገዱ በርካታ ንጹሐን በአሸባሪው ኃይል ተረሽነዋል በማለትም ያክላል። የትግራይ ህዝብ ነጻ አውጪ ግንባር ትህነግ ከደደቢት ወደ ወልቃይት ከተሻገረ ጀምሮ በርካታ አማራ ባለሀብቶችን፣ የሀገር ሽማግሌዎችን፣ አርበኞችን አፍኖ ወስዶ ረሽኗል ነው የሚለው ጌታቸው። አሁንም ከስልጣን ሊነቀል ሲል እየፈጸመ ያለው ወደ ስልጣን ሲመጣ ጀምሮ ሲፈጽመው የነበረውን ጸረ አማራ ጭፍጨፋ ነው በማለት ገልጿል። አረመኔው ትህነግ ለአንዴና ለመጨረሻ ጊዜ መወገድ አለበት ሲልም አጽንኦት ሰጥቷል።